ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ስለ መጽሐፍ ቅዱስ ወይም ስለ ብሉይ ኪዳን አመጣጥ ታሪክ ይሆናል እንደሚታወቀው በዛሬ ባለን ዙሪያ ብዙ መጽሐፍ ቅዱሶች የሚባሉ አሉ። የነዚህ ዋና ምንጫቸው ከየት እንደመጡ እና መቼ እንደተከሰቱ እንመራለን ማለት ነው። እንደሚታወቀው ሁሉ በአይሁድ ሕግና ስርዓት መሰረት የዘመን አቆጣጠር ዛሬ አስረኛ ወር ስምንተኛው ቀን 5784 ዓመተ ዓለም ነው። በዚህ ቀን ከዛሬ 2200 ዓመታት አካባቢ የተከሰተ አንድ ታሪክ አለ። ይህም ታሪክ መጽሐፍ ቅዱስ ትርጉም ይሆናል እና እነዚህ የመጽሐፍ ቅዱሶች የተተረጎሙበት መቼና በምክንያት እንደተተረጎሙ ጭምር እንማራለን ማለት ነው። ይህ ማለት ከዛሬ 230 ዓመታት በፊት ማለት ነው። በዚህ ቀን ዛሬ በአይሁድ የዘመን አቆጣጠር ቴቤት 8 ነው። በዚህ ቀን ከዛሬ 230 ዓመታት በፊት የተከሰተ አዲስ ነገር አለ። ይህ ብቻ አይደለም። ዛሬ 8 ነው፣ ነገ 9 ነው፣ ከነገ ወዲያ ደግሞ አርብ ደግሞ 10ኛ ቀን ነው። ጾም አለ። ቴቤት ጾም ወይም አሳራ በቴቤት በመባል ይታወቃል። እነዚህ ሶስት ቀናት በአይሁድ ሕግና ስርዓት መሰረት የጨለማ ቀናት ተብለው ይታወቃሉ ማለት ነው። ዋናው ጥያቄ ለምን እነዚህ የሶስቱ የጨለማ ቀናት ተብለው ተጠሩ የሚሉትን እንግዲህ በአጭሩም ቢሆን እንመለከታለን ማለት ነው። በመጀመሪያ እንደሚታወቀው ባለፈው ትምህርታችን እንደገለጽ ነው ግሪካውያን በእስራኤል ህዝብ ላይ እና በእስራኤል ምድር ላይ ለ180 ዓመታት ያህል በቀኝ ግዛት ገዝተውናል ማለት ነው። እነዚህ ግሪካውያን በእስራኤል ምድር ሆነው በቀኝ ግዛት በሚገዙበት ጊዜ አብዛኛው የእስራኤል ህዝብ ወደ ግሪክነት እንደተቀየረ ታሪክ ነረናል ማለት ነው። ይህ ማለት ያ በዚያን ጊዜ በግሪክ ቀኝ ግዛት የነበሩት አይሁዳውያን አብዛኛዎቹ በግሪክ ወይም የግሪክ ፈላስፋዎች ባመጡት ርዕዮተ ዓለም መሄድ እንደጀመሩና የኦሪትን ሕግና ስርዓት በሙሉ ትተው እንደሄዱ ይነግረናል ነው። ይህ ብቻ አይደለም። ያ የግሪክ ፍልስፍና ዛሬም ድረስ ከኛ ጋር አለ ማለት ነው። ለዚህ ነው በአይሁድ ሕግና ስርዓት መሰረት የሃኑካን የ8 ቀናት ልዩ ተአምር በምናከብርበት ጊዜ እና ያንን ልዩ የዘይት መብራት በምናበራበት ጊዜ ሻሳኔ ሲም ላወቴኑ በያሜ ማየም በዝማናዜ በማለት እንባረካለን ማለት ነው። ይህ ማለት በዚያን ጊዜ የነበረውን ተአምር ዛሬም ድረስ አድርግልን። ምክንያቱም ዛሬም ቢሆን በግሪካውያን ፍልስፍና ውስጥ እንገኛለን።
ስለዚህ ያ ብርሃን ዛሬም ድረስ ለኛ ዛሬ ላለነው ይብራልን ማለት ነው። እንደሚታወቀው እነዚህ ግሪካውያን በፈጣሪ አምኑ ፈጣሪን የካዱ ናቸው። ስለዚህ ፈጣሪ ይባል ነገር የለም ያለው ይህ ዓለም ይህም እንደው ነው። ይህም ፈጣሪ ፈጠረው ሳይሆን እንዱ ቀድሞ ጀምሮ ድሮም ጀምሮ የነበረና ወደፊትም የሚኖር ነው እንጂ የተፈጠረ ዓለም አይደለም በማለት እንዳለ ያለም ፈጣሪን በሙሉ የካዱ ናቸው ማለት ነው። ስለዚህ ይህንን ፍልስፍናቸው ነው እንግዲህ በዓለም ዙሪያ እያስፋፉ ያለው ዛሬ ድረስ ማለት ነው። ይህንን የግሪክን ፍልስፍና ብቸኛ ተቃዋሚ ሆነን የቀረብነው እኛ አይሁዳውያን ብቻ ነን ማለት ነው። ምክንያቱም እነዚህ ይህንን ጨለማ ያመጡብን ለኛ ለእስራኤል ህዝብ ብቻ ነው ማለት ነው። ለዓለም ህዝቦች ግን ያው ብርሃን ነው ባለፈው እንደተማርነው ማለት ነው። ለዚህ እነዚህ ግሪካውያን እስራኤል ሀገር በሚገዙበት ጊዜ አሌክሳንደር መቅዶን የሚባለው ያው የመጀመሪያው የግሪክ ፍልስፍና ወይም ግሪክን ከፍ ወዳለ ደረጃ ያደረሳት ይሰው ነው። እርሱ ከሞተ በኋላ የሱ ንግስና ከአራት እንደተከፈለ ታሪክ ነገር ማለት ነው። ማለት በአራት አይነት አስተዳደር። ስለዚህ ከአራቱ አስተዳደር መካከል ሁለቱ ታልማይና ሌላ አንድ ስሙን በደንብ አናስታውሰው በግብጽ ሀገር ሆኖ አንዱ በግብጽ ታልማይ ይባላል በግብጽ ሀገር ሆኖ ሌላው ደግሞ በሶሪያ አካባቢ ሆኖ ያስተዳድሩ ነበር ማለት ነው። ሁሉም እነዚህ ሁለቱ በሶሪያና በግብጽ የነበሩት የግሪክ ነገስታት ብዙ ጊዜ አይስማሙ ነበር። ያው እስከሚወጥ ድረስ ለብዙ ዘመናት ያው አንድ እስራኤል አንደኛው ሲገዛ አኛው ደግሞ እስራኤል ሲገዛ ባጭሩ እኛ ከዚያም ይያል አንዴ እነዚህ ሲገዙና አንደኛ እነዚያ ሲገዙና ቆይተና ማለት ነው። ሆኖም ግን በዚህ በ ታልማይ ሀገር የነማነው በግብጽ ሀገር ይኖር የነበረው ታልማይ የሚባለው የግሪክ ንጉስ እጅግ በጣም ብዙ መጽሐፍትን የሚወድና በዓለም ዙሪያ ያሉት መጽሐፍቶች በሙሉ በዛን ጊዜ በብራና ነበር የሚጻፈው። በዚህ ያሉትን የተለያዩ ባህሎችን እምነት ወጎችን በሙሉ መጽሐፍት በሙሉ ትልቅ ላይብረሪ ነበረውና በዚያ ውስጥ እያሰባሰበ ያስቀምጥ ነበር ማለት ነው። ስለዚህ በዓለም ዙሪያ የተጻፉትን መጽሐፍቶች ያሉት በሙሉ ከዚያው ከእርሱ እጅ ያስገባ ነበር ማለት ነው። ይህም አሌክሳንድራ በሚባል ከተማ ወይም በአሌክሳንደር መቅዶን በእርሱ ስም የተሰራ ቦታ ወይም ከተማ አለ። በእርሱ በተሰየመ በግብጽ ሀገር የሚኖር እዚያ ነበር እንግዲህ ይህ ታልማይ የሚባለው ንጉስ የሚኖር ማለት ነው። በዚህ ጊዜ ሁሉንም ነገር ሲመረምር አንድ መጽሐፍ ብቻ ከእርሱ መጽሐፍት ቤት እንደሌለው ደረሰበት ማለት ነው። ይህም የሙሴ መጽሐፍ እና ይሄ የሙሴ መጽሐፍ እኔም ማን ነው ከእኔም ራሱ የላይብረሪ የመጽሐፍት መደድር ውስጥ አብሮ መቀመጥ አለበት ይልና የአይሁድ የኦሪት ሊቃውንቶች የሆኑትን እና የግሪክ ቋንቋ የሚችሉትን 70 የአይሁድ የኦሪት ሊቃውንቶችን በ70 አይነት ክፍሎች አስገብቶ የሙሴን ኦሪት እንዲተረጉሙለት ያስገዳቸው አባት ነው። ስለዚህ ያው ግዴታ ስላለባቸው እነሱም ወይ መሞት ወይም መተርጎም አለባቸው የሚል መመሪያ ስለደረሳቸው እነዚህ የኦሪት 70ዎቹ ሊቃውንቶች 5ቱን የኦሪት መጽሐፍ ወይም የሙሴ መጽሐፍን ወደ ግሪክ ቋንቋ እንደቀየሩት ወይም እንደተረጎሙት ታሪክ ነግረና ማለት ነው። ይህ ማለት እንግዲህ ይህ የሙሴ ቅዱስ ኦሪት ወደ ግሪክ ቋንቋ የተተረጎመበት ቀንና ተተርጉሞ
ለንጉስ ታልማ የተሰጠበት ቀን በዚህ ቀን ነው ማለት ነው። ይህ ማለት በአስረኛ ወር በስምንተኛው ቀን በ3515 ዓመተ ዓለም ማለት ነው። ይህ ማለት ከዛሬ 2300 ከዛሬ 2230 ዓመታት በፊት መሆኑ ማለት ነው። ስለዚህ ይህ ቀን ልዩ የጨለማ ቀን በመባል ይታወቃል ማለት ነው። ይህ ብቻ አይደለም፣ ይህ ኦሪት ተተርጉሞ ለንጉሥ ታልማይ የቀረበበት ቀን ልክ የእስራኤል ልጆች በግብፃውያን አማካይነት ከግብፅ በወጡ እና በአርባኛው ቀን ኦሪትን ከተቀበሉ ከአርባ ቀን በኋላ የጥጃ ምስል ሰርተው እንዳመለኩበት ልዩ ቀን ጥቁር ቀን ነው ማለት ነው። ስለዚህ በአይሁድ ሕግና ስርዓት መሰረት አንደኛው የመጀመሪያው ቀን ይባላል ማለት ነው፣ የጨለማ ቀን። እንግዲህ ይህ ሁሉ የሆነው ደግሞ የግሪክ ነገስታት ይህ ቅዱስ የሆነው ነገር በሙሉ መርከስ አለበት ማለት እንደ ማንኛውም መጽሐፍት በሙሉ የፈጣሪን ቅዱስ ቃል በእኛም ቋንቋ መቀየር አለበት ማለት ተርጉመታል ማለት ነው። እንግዲህ ከዚያን ጊዜ ጀምሮ ወደ ግሪክ ከተተረጎመው የሙሴ መጽሐፍ ደግሞ ወደ ላቲንኛ ይተረጎማል። ከዚያም ከላቲን ደግሞ የተለያዩ ቋንቋዎች ዛሬ የግዕዝ ቋንቋ፣ የአማርኛ ቋንቋ፣ የተለያየ ቋንቋ ላይ ሆነው የተተረጎሙት የመጽሐፍ ቅዱሶች ወይም ብሉይ ኪዳን የሚባሉት እንግዲህ ዋና ምንጫቸው ከዚህ ነው ማለት ነው። ዛሬ በዓለም ያለው የክርስትና እምነት መጽሐፍት በሙሉ የዚህ የግሪክ ትርጉም የቅጅ ቅጅ ነው ያላቸው ማለት ነው። እንግዲህ ይህ የኦሪት መጽሐፍ ወደ ግሪክ የተተረጎመበት ቀን ጨለማ ቀን የሆነበት ደግሞ ይህ መጽሐፍ በመተርጎሙ ምክንያት እነዚህ የክርስትና እምነትና የእስልምና ሃይማኖትም ሊቋቋሙ ይችላል ማለት ነው። እነዚህ የእስልምና እና የክርስትና እምነት ከተቋቋሙ በኋላ በተለይ ደግሞ በክርስትና ደግሞ በዚሁ በሙሴ መጽሐፍ ውስጥ የተረጎመውን ወደ ግሪክ ቋንቋ የተረጎመው መጽሐፍ ቅዱስ እነሱ ደግሞ ወደ ግዕዝ ወደ ተለያየ በመተርጎም የእስራኤል ልጆችና የዓለም ፈጣሪ በመቃወም አዲስ ኪዳን የሚል መጽሐፍ አሳትመው የዓለም ሕዝብ በሙሉ ባዕድ እንዲያመልክ አድርጎታል ማለት ነው። ባዕድ አምልኮት እንዲያመልክና የዓለም ፈጣሪንና የእስራኤል ልጆች እንዲቃወሙ ጠቅላላ በዓለም ዙሪያ ያለውን ዛሬ የክርስትና እምነት የሚከተሉ በሙሉ በዚህ ደረጃ አድርሰውታል ማለት ነው። እንግዲህ ይህ ሁሉ የሆነው እንግዲህ ኦሪት በመተርጎሙ ነው ማለት ነው። ይህ ደግሞ እንግዲህ በአይሁድ ሕግና ስርዓት ደግሞ የጨለማ ቀን ተብሎ እስከዛ ድረስ በታሪክ ውስጥ አለ ማለት ነው። ምክንያቱም እነዚህ ግሪካውያን ይህንን የሙሴ መጽሐፍ ባይተረጉሙት ኑሮ የክርስትና እምነት አይቋቋም ነበር ወይም አይኖር ነበር ማለት ነው። ነገር ግን እነዚህ ግሪካውያን ይህንን ሀሳብ አምጥተው ኦሪትን በእነሱ ቋንቋ ከተረጎሙት በኋላ ከእነሱ ደግሞ ሌሎች የዓለም ሕዝቦች ቀርተው በመውሰድ የዓለም ፈጣሪና አይሁዳውያንን በመቃወም እጅግ በጣም ብዙ አይሁዳውያን በዚህ ግሪክ ወደ ግሪክ በተረጎመ መጽሐፍ ቅዱስ አማካኝነት ብዙ አይሁዳውያን ተገለዋል፣ ተሰደዋል፣ ተሰቃይተዋል ማለት ነው። ይህ ብቻ አይደለም፣ በተለይ ደግሞ የክርስትና ርዕዮተ ዓለም ፍልስፍና ይህ አዲስ ኪዳን በሚለው ልዩ ፍልስፍናቸው መሰረት የእስራኤል ሕዝብ ከዓለም ፈጣሪ ዘንድ የተወገደና ፈጣሪ የጠላው ሕዝብ ነው። በእነሱ ፈንታ እኛ ተመርጠናል፣
ስለዚህ እኛ ስለተመረጥ እነሱን መቃወም አለብን ማጥፋት አለብን በማለት እጅ በጣም ብዙ ስቃይና መከራ ሲያደርሱ ቆይቷል ማለት ነው ለሁለት ዘመን ማለት ነው በዚህ በግሪክ ቋንቋ ማለት ነው እንግዲህ ይሄ ብቻ አይደለም ይሄም ሳይበቃ ደግሞ የነን የክርስትናውን ርዕዮተ ዓለም በክርስትና ርዕዮተ ዓለም በተተረጎመው መጽሐፍ ደግሞ ብዙ አይሁዳን ይህ መጽሐፍ የኛ ነው በማለት ብሉይ ኪዳንና ብሉይ ኪዳን የሚባለውን ትርጉም ይዘው የአይሁድ መጽሐፍ ነው ይላሉ ማለት ነው እንግዲህ ይህም አንዱ የጨለመው ርዕዮተ ዓለም ዛሬም ድረስ በአይሁዳውያን በተለያዩ አይሁዳውያን ላይ አብሮን እንዳለ ይነግረናል ማለት ነው ይህ ማለት ዛሬ በዓለም ዙሪያ የሚኖሩ አይሁዳውያን እጅግ በጣም ከኦሪት ሕግና ስርዓት የራቁ በመሆናቸው የኛ ያልሆነውን ብሉይ ኪዳን ወይም የአማርኛም ሆነ የግዕዝ መጽሐፍ ቅዱስ የአይሁዳውያን ነው ብለው ይህንን ዛሬም ድረስ እየተጠቀሙበት ይገኛሉ ማለት ነው። እንግዲህ ይህ ነው እንግዲህ የጨለማው ቀን ዛሬም ድረስ አብሮን መኖር የሚያሳይ ማለት ነው። ይህ መጽሐፍ ይህ በአማርኛም ሆነ በግዕዝ ወይም በእንግሊዘኛ ወይም በተለያዩ የዓለም ዞች የተጎመው የትርጉም መጽሐፍ ግሪካውያን አይሁዳውያንን የአይሁዳውያን ቅዱስ መጽሐፍት በመቃወምና ፈጣሪ የለም ስለዚህ ይህ መጽሐፍ እንደ ማንኛውም ተራ መጽሐፍ ነው ስለዚህ ማንንም ሰው ተርጉሞ እንደፈለገው ቀይሮ መጠቀም ይችላል ተፈለገ እንጂ የቅዱስ የሚባል ነገር የለም በማለት ከሌሎቹ እንዲረክስ ያደረጉትም ይህ ማለት ነው ስለዚህ ዛሬ መጽሐፍ ቅዱስ የሚባለው ልክ እንደ ኦሪት መጽሐፍ እንደ ሙሴ መጽሐፍት አመሳስለው ልክ እኛም ባለ መጽሐፍ ቅዱስ ነን ይላል ማለት ነው እንግዲህ አንዱ የኦሪት ህግና ስርዓት ወይም የኦሪት መጽሐፍ በስደት ላይ አለ የምንለው ይሄ ነው ማለት ነው ምክንያቱም ኦሪት ያለው ለእስራኤል ልጆች ብቻ ነው ነገር ግን በዚህ ትርጉም ምክንያት የኛ ነው ብለው እኛን የሚቃወሙት የኛ በሆነው በራሳችን መጽሐፍ ርዕዮተ ዓለም እነሱ የሚፈልጉት ነገር መርጠው መሰል ነው እንደሚታወቀው በመጀመሪያ ግሪካውያንም ሆኖ የግሪክና የግሪክ ፍልስፍና ተከታይ የሆኑ ህዝቦች መጀመሪያ ፈጣሪ ይክዳሉ ከካዱ በኋላ ያን መጽሐፍ ቅዱስ እነሱ እንደፈለጉ አድርገው ይህ የፈጣሪ ቃል ነው ይህ የኛ ቃል ነው በማለት ለአይተው ህዝቡን ያስተምራሉ ማለት ነው ስለዚህ በአጠቃላይ ይህ የመጽሐፍ ቅዱስ የሚባለው ወይም ብሉይ ኪዳን የሚባለው ዋና ምንጭ የግሪክ የክህደት ፍልስፍና መጽሐፍ ነው ማለት ነው ስለዚህ አይሁዳውያን የሆኑ በሙሉ በእነዚህ በተተረጎሙ መጽሐፍት የሚማሩና የሚያስተምሩ በሙሉ የግሪክን ክህደት ፍልስፍና አራማጆች ናቸው ማለት ነው ተከታዮች ናቸው ማለት ነው ምክንያቱም እነዚህ ብሉይ ኪዳንና ወይም የግዕዝ የአማርኛ ወይም እንግሊዘኛ ወይም በተለያየ ቋንቋዎች ተተረጎሙት መጽሐፍ በሙሉ የአይሁዳውያንን የዓለም ፈጣሪንና አይሁዳውያንን ወይም የአይሁዳውያን ቅዱስ መጽሐፍት የሙሴ መጽሐፍት ወይም የታን መጽሐፍት የሚቃወሙ ናቸው ማለት ነው እንደሚታወቀው የክርስትና እምነት የተመሰረተው እንዲሁም ከሙሴ መጽሐፍት ሳይሆን ከነቢያቶች መጽሐፍት አንዲት ድንግል ሴት ፈጣሪን ወልዳለች ያ ፈጣሪ ደግሞ አይሁድ ነው ስለዚህ በፈጣሪ ፋንታ ሌላ አይሁድ ስላለ እሱን ማምለክ አለብን በማለት የዓለም ህዝቦች እንዲያመልኩ ያደረጉት በዚህ የአይሁድ መጽሐፍት እነሱ በፈለጉት መንገድ ተርጉመው ነው ማለት ነው በዚህ ምክንያት አንዲት ሴት ማርያም የምትባለው ፈጣሪ በህልሟ መጥቶ አስረግዟት ዮሽካ የሚባል ሰው ተወለደ እሱ ደግሞ ፈጣሪ ነው ፈጣሪ ደግሞ ሶስት ነው በማለት የዓለምን ህዝቦች በሙሉ ለ2000 ዓመታት ያህል
እያሳሳቱ በአድ አምልኮት ሲያመልኩት እንዲያመልክ አድርገውታል ማለት ነው። እንግዲህ የዚህ ሁሉ ምንጭ እንግዲህ የዚህ የግሪክ ትርጉም ነው ማለት ነው። ለዚህ በአይሁድ ግና ስርዓት መሰረት ይህ ቀን የጨለማ ቀን ተብሎ ታውቃል ማለት ነው። ስለዚህ ዛሬም ድረስ ይህ ኦሪታችን በስደት ላይ ነው ያለ ማለት ነው። ምክንያቱም አብዛኛው አይሁዳን የሚረዳው የክርስትናን ርዕዮተ ዓለም እይታ ስለሆነ ማለት ነው፣ ወይም ምልከታ ስለሆነ። ስለዚህ እያንዳንዱ ሰው እንዳ እያንዳንዱ ይሁዲ ነገሮችን ልብ ብሎ ከተመለከተ ከነዚህ በአማርኛም ሆነ በግዕዝ ወይም በተለያዩ ትርጉሞች ከተተረጎሙት መጽሐፍ የማነው የክህደት መጽሐፎች በሙሉ መውጣት አለበት ማለት ነው። ካልወጣ ግን አሁንም ድረስ በዚያው በግሪክ ጨለማ ፍልስፍና ውስጥ አለ ማለት ነው። ምክንያቱም እነዚህ የግዕዝም ሆነ የአማርኛ የእንግሊዝኛ መጽሐፍ በሙሉ የፈጣሪ ቃል ሳይሆን የሰው ቃል ናቸው። ሰዎች ራሳቸው በራሳቸው በሚመቻቸው እነሱ በሚመቻቸው ዘንድ አዘጋጅተው የዓለም ሕዝቦች በሙሉ እያሳስቱበት ስለሚገኙ ማለት ነው። ምክንያቱም እነዚህ ብዙ ጊዜ ብዙ ጥያቄ ይቀርባሉ። እነዚህ መጽሐፍቶች መጽሐፍ ቅዱስ ይባሉ መጽሐፍ ቅዱስ አይባሉ? እነሱ እነዚህ በሙሉ የክህደት መጽሐፍ ናቸው። የመጡትም ርዕዮተ ዓለም የግሪክ የትርጉም ውጤቶች ናቸው ማለት ነው። ስለዚህ በእነዚህ መጽሐፍቶች የፈጣሪ ቃል ናቸው ብሎ የሚጠራ በሙሉ ይህም እስካሁን ድረስ በግሪክ ፍልስፍና ጨለማ ውስጥ ነው ያለ ማለት ነው። ስለዚህ አንድ ሰው እነዚህን ቃላት እነዚህ ይላል ፈጣሪ ብለው በሚሉበት ጊዜ ፈጣሪ እነዚያን ቃል አዘጋጃቸው ማለት ነው። ስለዚህ የአይሁድ ኦሪት እጅግ በጣም የተለየ ነው ከያሉት በዓለም ዙሪያ ከተረጉሙት መጽሐፍቶች በሙሉ ማለት ነው። ስለዚህ እውነትን የሚፈልግ አይሁድ በሙሉ ወይም አይሁድ ያለን በሙሉ በአይሁድ ኦሪጂናል መጽሐፍት መማር ግዴታ አለበት ማለት ነው። አለበዚያ ግን ያንን በአማርኛም ሆነ በግዕዝ ወይም በተለያዩ ቋንቋዎች የተረጎሙትን ይህ የፈጣሪ ቃል ነው እያለ ዘወትር ቢያነበውም ቢጸልየውም ዝሮ ዝሮ ያ የክህደት መጽሐፍት ስለሆነ ወደ ፈጣሪ አያቀርበውም ማለት ነው። ኦሪጂናሉን የኦሪት መጽሐፍ ሊያውቀው አይችልም ማለት ነው። ምክንያቱም እነዚያ በሙሉ ለፈጣሪንና የእስራኤል ልጆች በመካድ የተዘጋጁ መጽሐፍ ስለሆኑ ማለት ነው። ስለዚህ እያንዳንዱ የሰው ልጅ የሆነ በሙሉ እነዚህ በግዕዝም ሆነ በአማርኛ ወይም በተለያዩ ቋንቋዎች የተተረጎሙት መጽሐፍ በሙሉ የፈጣሪ ቃል አለመሆናቸውንና የግሪክ የክህደት ፍልስፍና መጽሐፍት መሆናቸውን ሁሉም ሰው ማወቅ አለበት ማለት ነው። እንደሚታወቀው በክርስትና የመጀመሪያ ፈጣሪን በመቃወም የፈጣሪ ሕዝብ ተወግዷል፣ ክዷቸዋል፣ እነሱ አይፈልጋቸውም። በእነሱ ፋንታ እኛ ነን የተመረጥን ነው። ስለዚህ እነሱ መጥፋት አለባቸው በማለት እጅግ በጣም ብዙ በታሪክ አይተን እንደሆነ በዚህ በክርስትና ርዕዮተ ዓለም ብዙ አይሁዳን ተገለዋል፣ ተሰቃይተዋል ማለት ነው። ስለዚህ ዛሬም ቢሆን እነዚህ አንዳንድ አይሁዳውያንን የሚሉ በሙሉ በእነዚህ በክርስትና ባዘጋጁት መጽሐፍት ውስጥ ዛሬም ድረስ ይገኛሉ ማለት ነው። ስለዚህ እንግዲህ ይህ ነው እንግዲህ ዛሬም ድረስ በጨለማ ወይም በግሪክ የጨለማ ህይወት አለን የምለው ማለት ነው። ስለዚህ እንግዲህ ልብ ያለው ልብ ይበል፣ እውነትን የሚፈልግ በሙሉ ወደ እውነት መምጣት አለበት ማለት ነው። አለዚያ ግን በዚያው በውሸት ዓለም ይኖራል ማለት ነው። ወደ ፈጣሪ መቼም ቢሆን ሊቀርብ አይችልም። እሱ ብቻ አይደለም፣ የፈጣሪ ያልሆነውን ነገር የፈጣሪ ነው ማለት ራሱ ሌላ ተጨማሪ ትልቅ ኃጢአት ነው ማለት ነው። ይህም በባቢሎን ታልሙድ ግማራ ቅዱስን 49:1 ላይ ተጽፎ ይገኛል። በሚቀጥለው በተለያዩ የወርት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።